Thank you.
ለገደል ወተት ይሸፍታል እንኳን ሰው ሲበደል ዳመናው ሲዳምን ይወረዛል ገደል ይዘገያል እንጂ መች ረሳል በደል አረዳት ከነብር ላከበት የማትረባ ፍየል ዘጠኝ ትወልዳለች ልጆቿም ያልቃሉ እሷም ትሞታለች ናረደኑ አረገራይ አረገራይ ናረገራይ ዘራው ዘራው አረገራይ ናረደኑ እንግዲህ ምን ሽር እንግዲህ ሳልል እንግዲህ ወጀቆ ተከተተፈታ ካርባቱና ኑር አንዲስ ብረት መጥቷል የማን ሚባል በገዛጁ ሰርቶ የሚያቀባብል ከተተበት ባፉበን አውራው ቁጥር ሳሪው አማሪካ አንዲሱ ቆንስል የታችን ደግመ ያለ ጥርጥር ናረደኑ